We did it! ላለፉት 9 አመታት እንኳን 6 ጠቅላይ ሚኒስትሮችን 5 ኮጋት ባቂዎቹ እንግሊዝ መመልከቱ አይታወሳል። ዴቪድ ካሜሩን ከስልጣን ሲለቁ ቴሬዛ ሜይ ከራሳቸው ኮጋት ባቂዎቹ ፓርቲ ተኳቸው። Our politics may be under strain, but there is so much that is good about this country. ፖለቲካችን ምናልባት ውጥረት ውስጥ ይሆናል። ነገር ግን ለዚህች ሀገር ብዙ መልካም ነገሮች አሉ። ብዙ የሚያኮራ፣ ብዙ ተስፋ የሚጣልበት። በታሪክ የታደልኩበትን ስራ አሁንኑ ለቃለሁ። ሁለተኛው ሴት ጠቅላይ ሚኒስትር ሆኛለሁ። ምናልባት መጨረሻውም አይሆንም። ይህንን ያደረኩት በክፋት አይደለም። ነገር ግን በትልቅ ምስጋና የምወዳትን አገሬን ለማገልገል እድሉን በማግኘቴ አመሰግናለሁ። በተመሳሳይ ቦሪስ ጆንሰን ወደ ስልጣን መጡ። ሊስ ትሩስም ለ49 ቀናት የብሪታንያ ጠቅላይ ሚኒስትር ሆኑ። ከዛ ሪሺ ሱናክ መጡ። ሁሉም ከወግ አጥባቂዎቹ ነበሩ። ቶሪ የሚ ቸው እንደማለት ነው። ዛሬ ግን የሊበራል ፓርቲው ኬር ስታርመር ጠቅላይ ሚኒስትርነቱን መረከብ የሚያስችላቸውን ድምጽና መቀመጫ በፓርላማው አግኝቷል። ወጋጥባቂዎቹ ላለፉት 14 ዓመታት የተቆጣጠሩትን ስልጣን ለሰራተኞቹ ለማስረከብ ያስገድዳቸዋል። ሊበራል ፓርቲ በዩናይትድ ኪንግደም ጠቅላላ ምርጫ አስገራሚ ነው የተባለለትን ድል ተቀዳጅቷል። We did it! አሳክተናል። ለውጤቱ ቅስቀሳ አድርጋቸዋል። ለዘም ተዋግታቸዋል። ድምጽ ሰጣቸዋል። እናም አሁን ደርሷል። ለውጥ አሁን ጀምሯል። አሁን መልካም ይመስላል። ታማኝ መሆን አለብኝ። የአራት አመት ተኩል ስራ ፓርቲውን ለውጧል። ይህ ነበር አላማው። ሊበራል ፓርቲን ለውጧል። ሀገራችንን ለማገልገል ተዘጋጁ። ብሪታንያ ሰራተኛውን ህዝብ ዳግም እንድታገለግል ተዘጋጁ። Ready to restore Britain to the service of working people. ሊበራል ፓርቲ በመላ ሀገሪቱ ያለውን የፓርላማ መቀመጫ ተጠራርጎ ወስዷል። ዝነኛ የፖለቲካ ሰዎችና ሰሞች ከፓርላማው ተጠራርገው የወጡበትን እድልም የፈጠረ ምርጫ ሆኗል። ከእንግዲህ እነዚህ ተጽኖ ፈጣሪ ሰዎች ፓርላማ ውስጥ አይሰሙም። በብሪታንያ ወግና ባህል የታጠሩ አሊያም ቱሪዝም ውስጥ የሚገኙት የነ ሪሺ ሱናክ ኃይል ከቁጥር 10 ቢሮ በዚህ ልክ መውጣቱ ደግሞ ለለንደናውያን የሚሰጠው ትርጓሜ የዋዛ አይሆንም። የሊበሩ ኬር ስታርመር ጠቅላይ ሚኒስትርነታቸውን አረጋግጠዋል። 5 የአንድ ፓርቲ ጠቅላይ ሚኒስትሮች የሰነበቱበት የእንግሊዙ ዳውኒንግ ስትሪት ቁጥር 10 ቢሮ አዲስ መሪ ያገኛል። እንግሊዛውያንም ይህኑ ድላቸውን ለዲሞክራሲ ጥቅማቸው በአግባብ ያውሉታል ተብሎ ይጠበቃል። ጠቅላይ ሚኒስትር ሪሺ ሱናክ መሸነፋቸውን አምነው በደቂቃዎች ውስጥ እንኳን ደስ አለዎት የሊበሩ ሰው ብለዋቸዋል። ታዲያ ስታርመር ማሸነፋቸውን ተከትሎ ብሔራዊ ድሳት ጠብቁ፣ ሀገር ትቅደም፣ ፓርቲ ይከተል በሚል ለእንግሊዛውያን ቃል ገብተውላቸዋል። ሀገራችንን አንድ ከማድረግ የበለጠ ምን ስራ አለን? ያን ማድረግ ካልቻለን ስራችን ሁሉ ባዶ ነው ብለዋል። 2019 ላይ በጀርሚ ኮርቢን መሪነት ሌበሮች የተወሰደባቸውን አስከፊ ሽንፈት የቀለበሱበት ውጤትም ነው። በሌላ በኩል የቀድሞ የወግ አጥባቂዎቹ ሚኒስትር ሮበርት በክላንድ የምርጫውን ውጤት የምርጫ ምጽአት ቀን ኤሌክቶራል አርማጌዶን ለቶሪዎቹ ሲል አስደንጋጭነቱን ገልጸውታል። የወግ አጥባቂዎቹ ቶሪ ፓርቲ በ200 ዓመታት ታሪክ ውስጥ አስቀያሚው የምርጫ ውጤት ተደርጎም ይወሰድበታል። The question is that the House do sit in private, as many as are of that opinion say aye. የብሪታንያ ፓርላማ ታችኛው ምክር ቤት ሃውስ ኦፍ ኮመን 650 አባላት ሲኖሩት እያንዳንዳቸው መቀመጫዎች አንድ የምርጫ ክልል ወይንም በሀገሪቱ ውስጥ አንድን ቦታ ይወክላሉ። ሊበራል ፓርቲ 412 መቀመጫዎችን በእጁ አስገብቷል። ወግ አጥባቂዎቹ 121፣ ለዘብተኛ ሊበራል ዴሞክራቶቹ ደግሞ 71። በእንግሊዝ ህገ መንግስት አንድ ፓርቲ አብላጫውን ድምጽ ማግኘት ከቻለ ህግ ለማሳለፍ ፓርቲው በሌሎች ፓርቲዎች ላይ ጥገኛ አይሆንም። አብላጫ መቀመጫ ያለው ፓርቲ የፈለገውን ውሳኔ ፓርላማው ውስጥ በቀላሉ ያሳልፋል። ለዚህም ነው የዓለም ፖለቲካም ላይ ሚናው የጎላ ሊሆን ይችላል የሚል ስጋትም ተስፋም እየተጣለበት የሚገኘው። ምርጫው አነጋጋሪ ነው። ትልቅ ስሞች አንድ ባንድ ከእንግሊዝ ፖለቲካ ጠራርጎ ያስወጣ፣ ፓርላማው ውስጥ መቀመጫ እንዲያጡ ያደረገ፣ 11 ሚኒስትሮችን ቦታ ያሳጣም ሆኗል። የቀድሞዋ ጠቅላይ ሚኒስትር ሊስ ትሩስ ብሪታንያ ከአውሮፓ ህብረት ትውጣ በሚል አቋማቸው የሚታወቁት ጃኮብ ሪዝሞግ፣ የመከላከያ ሚኒስትሩ ግራንት ሻብስ፣ የምክር ቤቱ መሪ ፔኒ ሞርዳውንት ከወግ አጥባቂዎቹ የፓርላማ መቀመጫቸውን ያጡ ሆነዋል። ጠቅላይ ሚኒስትር ሪሺ ሱናክ ግን በዮርክሻየር መቀመጫቸውን አስጠብቀዋል። Good morning.
I will shortly be seeing his majesty. እንዴት አደራችሁ? ግርማዊነቱ ንጉስ መልከቀየን እንደሚቀበሉት ተስፋ አድርጋለሁ። ላገሪቱ ከሁሉም ነገር አስቀድሜ ማለት መፈልገው አዝናለሁ ነው። ይሄ ስራ ለኔ ተሰጥቶኝ ነበር። ነገር ግን የዩናይትድ ኪንግደም መንግስት መለወጥ እንዳለበት ግልጽ መልእክት ልካችኋል። ይህ የናንተ ብቸኛው ዳኝነት ነው። መከፋታችሁን ተስፋ መቁረጣችሁን ሰምቻለሁ። ድል ለማጣታችንም ሐላፊነት ወስዳለሁ። ለሁሉም ወጋ አጥባቂዎች እጮችና ምርጫ ቀስቃሶች ሳይደክማችሁ ለሰራችሁ ነገር ግን ላልተሳካላችሁ ሁሉ በቃ አዝናለሁ እላችኋለሁ። I'm sorry. እንግሊዝ ውስጥ የምርጫው ጥይት ሲታወቅና ሹመት ሲጸድቅ ያለው ጊዜ እጅጉን ጥቂት በመሆኑ ሁሉም ቦታውን በቀላሉ ለማወቅ ያግዘዋል። ሪሺ ሱናክ ከቁጥር 10 ዳውኒንግ ስትሪት እንደ አሜሪካ ዋይት ሃውስ ማለት ነው መውጣታቸው ግን ተረጋግጧል። በ24 ሰዓታት ውስጥ ጓዛቸውን ጠቅለው ሁኔታው ያስገድዳቸዋል። ሰር ኬር ስታርመር ወደ ቁጥር 10 ቢሮ ይገባሉ። ምንም እንኳን እንግሊዞች የቀደመ ፖለቲካዊ ሂደት ላይ እንደሚያተኩሩ ቢታወቅም ጠቅላይ ሚኒስትሩን ለመሸኘት ጊዜ የላቸውም። ሱናክ ለንጉሱ የመልቀቂያ ደብዳቤ እንደወጉ ያስገባሉ። ሰር ኬርም በንጉሱ ተጠርተው አዲሱን መንግስት እንዲመሰረቱ አረንጓዴ ምልክት ይሰጣቸዋል። በርግጥ ሂደቶች አሉ። በበኪንግሃም ቤተ መንግስት ስርዓቱ ይፈጸማል። ወጉን ተከትሎም አዲሱ ጠቅላይ ሚኒስትር ያሸናፊው ፓርቲ ከፍተኛ የፓርላማ አባላት ወደ ዳውኒንግ ስትሪት ተጠርተው አዲስ ካቢኔ ይመርጣል። Now this wound, this lack of trust can only be healed by actions, not words. አሁን ቁስሉ አለመታመኑ የሚታከመው በቃላት ብቻ አይደለም በድርጊት ነው። ይህንን ጠንቅቄ አውቃለሁ። ነገር ግን ዛሬ መጀመር እንችላለን። በቀላል ዕውቅና መሰረት ለህዝብ አገልግሎት ቅድሚያ እንሰጣለን። እናም መንግስታችሁ በዚህች ሀገር ውስጥ እያንዳንዱን ግለሰብ እኩል ይመለከታል። person in this country with respect. United Kingdom, England, Samin Ireland, Scotland እና Wales-ን ሲያጠቃልል 67 ሚሊዮን ህዝብ ያለው የዓለማችን ቁጥር 6 ግዙፍ ኢኮኖሚን የሚያካትት ነው። ታዲያ በ650 የምርጫ ክልሎች ዜጎች የፓርላማ አባላትን ትናንት ሲመርጡ ውለዋል። ለታችኛው ምክር ቤት ወይንም House of Commons እንደማለት ነው። በእያንዳንዱ የምርጫ ክልል አብላጫ ድምጽ ማስመዝገብ ወንበሩን ለመያዝ እድል ይሰጣል። ፓርቲዎችም ቢሆኑ 50 በመቶ ወይንም 326ቱን አብላጫ በታችኛው ምክር ቤት ማግኘት ተጠበቀባቸዋል። ዩናይትድ ኪንግደም ንጉሳዊ ህገ መንግስት ውስጥ ያለች በመሆኗ ንጉስ ቻርለስ 3ኛ የሀገሪቱ አስተዳዳሪ ተደርገው ይታሰባሉ። በርግጥ መልከታዊና ስርዓታዊ ተደርገው እንጂ ፖለቲካዊ ሚና የላቸውም። ጫና መፍጠር ግን አይችሉም ማለት አይደለም። ፓርላማው በሁለት ምክር ቤት ስርዓት ውስጥ የሚያልፍ ሲሆን ሃውስ ኦፍ ኮመን ታችኛው ምክር ቤትና ሃውስ ኦፍ ሎርድስ ወይንም ላይኛው ምክር ቤት ሆነው በዌስት ሚኒስትር ቤተ መንግስት መቀመጫቸውን ያ እንደ ታችኛው ምክር ቤት ሁሉ የላይኛው ምክር ቤት ፓርላማ ውስጥ ከአስር ቀናት በፊት የነበረውን ለመመልከት እንኳን ላይኛው ምክር ቤት 384 አባላት ነበሩት። ታችኛው ምክር ቤት ግን ሁልጊዜም ቢሆን 650 መቀመጫዎች አሉት። ፓርላማው ከመዘጋቱ በፊት የታችኛው ምክር ቤት በ13 ፓርቲዎችና በ17 ገለልተኞች ይወከል እንደነበር ይታወሳል። ታዲያ በአዲሱ መንግስት የአውሮፓ ፖለቲካ ምን መልክ ይኖረዋል? ዓለምስ የእንግሊዝን መንግስት የምታይበት መነጽር ምን ሊሆን ይችላል? ለንደን ወደ አውሮፓ ህብረት ተመለሰ ሲሆን የስደተኞች ችን ጉዳይ እንዴት አዲሱ መንግስት ሊመለከተው ይችል ይሆን? ከቶሪ ወደ ሌበር እንግሊዝ ለምን መጣች? ለታዳጊ ሀገር ምርጫው ፋይዳ ይኖረው ይሆን የሚለውን ለመለየት ቀናት መጠበቅ ቢያስገድድም ዌስት ሚኒስተር በአዲስ መንግስት መመራቱ እውን ሆኗል።